ካለፈው ሐምሌ 11 ጀምሮ የሲዳማ ዞንን ባመሰቃቀለው ግጭትና ረብሻ በትንሹ 53 ሰዎች መገደላቸውን የዞኑ ፖሊስ አዛዥ አረጋገጡ። ምክትል ኮማንደር ዳኛቸው ደምሴ ዛሬ እንዳስታወቁት ፖሊስ ስለሞቱት ሰዎች ቁጥር የሚያውቀው ሆስፒታል ደርሰው ስለሞቱት ወይም አስከሬናቸው ሆስፒታል ስለደረሰ ሟቾች ብቻ ነው። በየአካባቢው ተገድለው የተቀበሩ ሰዎች በፖሊስ ስሌት ውስጥ አለመካተታቸውን አዛዡ አስታውቀዋል። ከሟቾቹ በተጨማሪ 54 ሰዎች መቁሰላቸውን የፖሊስ አዛዡ አስታውቀው በረብሻው የተጠረጠሩ 935 ሰዎች መያዛቸውን አረጋግጠዋል። በረብሻው ፋብሪካዎች፣ የሸቀጥ መደብሮች፣ ሆቴሎች፣ መኖሪያና መስሪያ ቤቶች መውደማቸውን፣ ገሚሶቹ መዘረፋቸውንም የፖሊስ አዛዡ ገልጠዋል። ሸዋንግዛው ወጋየሁ ዝርዝር ዘገባ አለው። የግጭቱ መነሻ ሐምሌ 11 ቀን 2011 ዓመተ ምህረት በሐዋሳ ከተማ የሲዳማ ብሔር በክልል የመደራጀት ጥያቄን እናውጃለን የሚሉ ወጣቶች ከጸጥታ አካላት ጋር በመጋጨታቸው መሆኑን ምክትል ኮማንደሩ ተናግረዋል። በሐዋሳ የተከሰተው ግጭት በሲዳማ ዞን ወደሚገኙት ሁላ፣ ይርጋለም፣ ማልጋ፣ ሞሮቾና ያለታውን ወረዳና ከተሞች በመዛመት በሰው ሕይወትና ንብረት ላይ ከፍተኛ ጥፋት ማስከተሉንም ተናግረዋል። የሲዳማ ዞን ፖሊስ መምሪያ ግጭቱ ባስከተለው የጉዳት መጠን ላይ ምርመራ ሲያደርግ መቆየቱን የገለጹት ምክትል ኮማንደሩ በውጤቱም ሆስፒታል ሳይደርሱ በየአካባቢያቸው የተቀበሩትን ሳይጨምር 53 ሰዎች ሲሞቱ ሌሎች 54 ደግሞ መቁሰላቸውን በመምሪያው ተረጋግጧል ብለዋል። በሰዓቱ የሆነው ነገር ምንድን ነው? ሆስፒታል ሳይገባ የተቀበረ አስከሬኖችም አሉ። ይሄ በዚህ ሁኔታ እኛ ትንሽ ሁኔታ ይሄ ነው ብለን ለማለት በጣም ከባድ ስለሆነብን ነው። እስካሁንም በፖሊስ ደረጃ የሞተ ሰው ይሄን ያህል ይሆናል ብለን መረጃ ያልሰጠ ነው። ግን ባለን መረጃ ህጋዊነቱን በተከተለ መልኩ ብቻ ሆስፒታል ገብተው መረጃ ተይዞ ወደ 53 አካባቢ ሰው ሞቷል። እሱ ዝርዝሩ ደርሶናል ከየወረዳው። 54 አካባቢ እንደቆሰለ ነው የምናውቀው። በከተሞቹና በወረዳዎቹ ከሞቱትና ከቆሰሉት በተጨማሪ የዱቄት ፋብሪካዎችና የመዝናኛ ሎጆችን ጨምሮ በሚሊዮኖች ብር የሚገመት ንብረት በቡድን ሲንቀሳቀሱ በነበሩ ወጣቶች መውደሙንና መቃጠሉን የመምሪያው ዋና አዛዥ ተናግረዋል። የጠፋ ንብረትም ደግሞ እጅግ በጣም ብዙ ነው። በየቦታው በተለይ አለታ ወንዶ፣ ይርጋለም አካባቢ ብዙ ንብረት፣ ብዙ ሆቴሎች፣ ሱቆች፣ መኖሪያ ቤቶች፣ ይርጋለም አካባቢ ዱቄት ፋብሪካም ጭምር የተቃጠለበት ሁኔታ ነው ያለው። ሎጆችም የተወደሙበት ሁኔታ አለ። መውደም ብቻ አይደለም፣ ዝርፊያም ተካሂዷል። ዝርፊያም ነበር፣ ኃይለኛ ዝርፊያ፣ ንብረቱን ዘርፎ ወደ ቤት ይዞ የሚሄድ ሁኔታ አለና ሌላው የወደመው ንብረት በየወረዳው ከፍተኛ ንብረት ነው የወደመውና እሱንም በዝርዝር ያው ዝርዝሩ ወጥቷል። ግምቱ ግን አልወጣም። የሚገምት ኮሚቴ ተቋቁሞ እየተንቀሳቀሱ ነው ያለው። ምን ያህል ንብረት ነው፣ ምን ያህል ዋጋ ያወጣል የሚለው በዝርዝር ግምቱን ኮሚቴው ገምቶ ካወጡ በኋላ የምንሰጥ ይሆናል። በአሁኑ ወቅትም መምሪያው በዞኑ የተለያዩ ወረዳዎችና ከተሞች ከተከሰተው ግጭት ጋር በተያያዘም እስካሁን 935 ተጠርጣሪዎችን በቁጥጥር ስር መዋሉን የመምሪያው ዋና አዛዥ ተናግረዋል። በአሁኑ ሰዓት ተጠርጥሮ የተያዙ ተጠርጣሪዎች ወደ 935 ነው። ተጠርጥሮ የተያዘው 935 ተጠርጣሪዎች በአሁኑ ጊዜ እየተጣራ ያለበት ሁኔታ ነው ያለው። እንደዛም ደግሞ ሌሎች የተጠረጠሩም የጠፉትን የፍርድ ቤት ማዘያ ትእዛዝ ወጥቶ ለማግኘት ጥረት እያደረጉ ነው። ክትትልም እየተደረገ ያለበት ሁኔታ ነው ያለውና በወጣቶቹ የተፈጸመው ድርጊት ከሲዳማ ባህልና ወግ ያፈነገጠ ብቻ ሳይሆን ከጥያቄው ጋር ምንም አይነት ተያያዥነት የለውም ያሉት ምክትል ኮማንደሩ ድርጊቱ በሲዳማ ብሔር የተለያዩ የማህበረሰብ ክፍሎች እየተወገዘ ይገኛል ብለዋል። ይህ ዝርፊያና ውድመት፣ የሰው ንብረት ማቃጠል፣ የሰው መሞት ከጥያቄ ጋር የሚገናኝ አይደለም።
ጥያቄው እስካሁን ህጋዊ በሆነ መልኩ እየሄደ ነው። መንግስትም ተቀብሏል። ተቀብሎ ደግሞ ምላሽ ሰጥዋለሁ ብሎ እንደውም የህዝብ ውሳኔ ለማደራጀት ጊዜ ቀጠሮ ሁሉ የሰጠበት ጊዜ ነው ያለው። መግለጫ ሁሉ ተሰጥቷል። ግን የተቀላቀለ ኃይል ሳይታወቅ ሰርጎ የገባ ኃይል ካልሆነ በስተቀር ስዳማ ህዝብ እንደዛ አይነት ድርጊት አይፈጽምም። በአሁኑ ሰዓት በየቦታው ህብረተሰቡ እያወገዘ ነው ያለው። ዘንድሮ ይደረጋል ተብሎ የነበረው የአዲስ አበባ፣ የድሬዳዋ ከተሞችና የአካባቢ ምክር ቤቶች አባላት ምርጫ ለተጨማሪ አንድ ዓመት እንዲራዘም የኢትዮጵያ የህዝብ ተወካዮች ምክር ቤት ወሰነ። አምና መደረግ የነበረበት የሁለቱ ከተሞችና የአካባቢ ምክር ቤቶች አባላት ምርጫ ዘንድሮ እንዲደረግ ምክር ቤቱ ባለፈው ዓመት ወስኖ ነበር። ዛሬ የተሰየመው የምክር ቤቱ አስቸኳይ ስብሰባ የምርጫው ጊዜ ለሁለተኛ ጊዜ ተራዝሞ ከአጠቃላዩ ብሔራዊ ምርጫ ጋር እንዲደረግ በሙሉ ድምፅ ወስኗል። ዮሐንስ ገብረ እግዚአብሔር ዝርዝር ዘገባ አለው። የህዝብ ተወካዮች ምክር ቤት በዛሬ አስቸኳይ ስብሰባው አስቀድሞ ያጸደቀው ረቂቅ አዋጅ የድሬዳዋንና አዲስ አበባ ምክር ቤቶችና የአካባቢ ምርጫን በተመለከተ ነበር። በምክር ቤቱ አፈ ጉባኤ አቶ ታገሰ ጫፎ ከቀረበው የውሳኔ ሐሳብ የመጨረሻውን ክፍል እንዲህ ይደመጣል። ካለው አጭር ጊዜ አንጻር ምርጫ አስፈጻሚዎችን መመልመልና ማደራጀት፣ ስልጠና መስጠት፣ አስፈላጊ የሆኑ ተቋማዊ የሪፎርም ስራዎችን በክልል በተዋረድ አጠናቆ ማስፈጸም ስለማይቻል ምርጫዎችን በተቀመጠለት ጊዜ ውስጥ ማካሄድ እንደማይቻል በመወሰን ውሳኔውን በሐምሌ 4 ቀን 2011 ዓ.ም በደብዳቤ ቁጥር O6401-13495-26 ለምክር ቤቱ በማቅረቡ በዚህ መሰረት የቦርዱን ውሳኔ ከግንዛቤ በማስገባት በአዲስ አበባ ከተማ አስተዳደር ቻርተር አዋጅ ቁጥር 361/1995 እንደተሻሻለ አዋጅ ቁጥር 1094/2010 አንቀጽ 15 ንዑስ አንቀጽ 1 በድሬዳዋ ከተማ አስተዳደር ቻርተር አዋጅ ቁጥር 4/16/1996 እንደተሻሻለ አዋጅ ቁጥር 1095/2010 አንቀጽ 13 ንዑስ አንቀጽ 1 እና በምርጫ አዋጅ ቁጥር 532/1999 አንቀጽ 29 መሰረት የአዲስ አበባና የድሬዳዋ ከተሞች ምክር ቤቶች ምርጫ እንዲሁም የአካባቢ ምርጫዎች ከጠቅላላው ምርጫ ወይም ጀነራል ኤሌክሽን ወቅት ጋር በቦርዱ በሚዘጋጀው የምርጫ ካለንደር መሰረት እንዲካሄዱ ይህን የውሳኔ ሐሳብ ቀርቧል። ምክር ቤቱ ሁለት የድጋፍ ሐሳቦችን ከሰማ በኋላ ረቂቅ አዋጁ በሙሉ ድምፅ አጽድቆታል። ሁለተኛው ረቂቅ አዋጅ የባንክ ስራን ለማሻሻል የወጣ አዋጅ ነበረም። የገቢ በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ሰብሳቢ ወይዘሮ ለምለም ካቀረቡት የውሳኔ ሐሳብ የተወሰነውን ክፍል እናስደምጣችሁ። ረቂቅ ማሻሻያ አዋጁ የውጭ ሀገር ዜግነት ያላቸው ትውልደ ኢትዮጵያውያን የሆኑ በእናት ሀገራቸው የኢኮኖሚ ልማት ውስጥ በመሳተፍ በሀገሪቱ ማህበራዊና ኢኮኖሚያዊ ልማት ጉዞ ውስጥ የበኩላቸውን አስተዋጽኦ እንዲያበረክቱ የሚያበረታታና የባንክ ኢንዱስትሪውን በማዘመን የፋይናንስ አገልግሎት ተደራሽነትና ቅልጥፍናን የሚያጎልብት ሲሆን በተጨማሪም ከዚህ ቀደም በስራ ላይ አስቸጋሪ ሆነው ከተገኙት የአዋጅ አንቀጾች ንዑስ አንቀጾች መካከል በማሻሻል በአሰራር ላይ ያጋጠሙ ችግሮችን መፍታትና በዘርፉ ውስጥ በሚሰሩ አካላት እነሱ የነበሩ ቅሬታዎችን ምላሽ ለመስጠት የሚረዳ በመሆኑ የማሻሻያ ረቂቅ አዋጁን የቋሚ ኮሚቴው አባላት በሙሉ ድምጽ ተቀብለውታል። በመሆኑም የተከበረው ምክር ቤት ሪፖርትና የውሳኔ ሐሳቡን መርምሮ ረቂቅ አዋጁን ያጸድቀው ዘንድ አቅርበናል። አዋጁ በሙሉ ድምጽ ተቀባይነትን አግኝቷል። ምክር ቤቱ ከዚህ በተጨማሪ የጉምሩክ አዋጅንና የመሬት ይዞታን ስለማስለቀቅና ካሳ ስለመክፈል ሁኔታ የቀረቡ ሁለት ማሻሻያዎችንም አጽድቋል።